ልዑል እግዚአብሔር አዘናችሁን ወደ ደስታ ይለውጣል። የታመነው ጌታ ለልጆቹ የሚነፍገው የለም። ይህም ደርሷል በቅርቡም ይሆናል። ራሳችሁን አጽዱ፣ ጽኑ፣ አይዟችሁ፣ አትፍሩ፣ አትጨነቁ። በቁጣው ሰዓት የምትጎበኘው ምድር ከእናንተ አንዲቷን ጸጉራችሁን እንኳን አይነካ። በአባታችሁ በጌታችን በመድኃኒታችን ኢየሱስ ክርስቶስ ቀን ፍርድም ትደነቃላችሁ። እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ስሙ ይባረክ አሜን። ሌላው መልእክቴ ኢትዮጵያንና ህዝቦቿን መጻይ ሁኔታና ድል ይመለከታል። የኢትዮጵያ ህዝብ ከፈጣሪው በመሸሽ ትዕዛዙንም በመናቅ በእንግዳ ባህልና በእንግዳ ትምህርት በመወሰዱ በከፍተኛ ደረጃ ፈጣሪውን በመበደሉ እነሆ ላልተቋረጠ መከራ ተዳርጎ ይገኛል። ከፈጣሪው ማግኘት የሚገባው ምሕረትና እርዳታ ከአሜሪካና አውሮፓ ባቢሎናውያን ይፈልጋል፣ ይለምናል። ነገር ግን የተገኘ አንዳች የለም። ምክንያቱም እነሱ ባቦች የዲያብሎስ ልጆች እንጂ የፈጣሪ ወዳጆች አይደሉም። የሚያስፈጽሙትም የአባታቸውን የዲያብሎስን ፈቃድ ነው። ዛሬ በኢትዮጵያ የነገሰው ዲያብሎስ ነው። የሚሰራውም ለዚሁ ለቀደመው ባብ ነው። ይህ የሚወገደው በፈጣሪ ኃይል ነው። ዛሬ ችን እዚህ ጋር ቁም እንበልና እስቲ እናብራሩ። ዛሬ በኢትዮጵያ ያለውን ሁኔታ እስቲ እስካሁን ስትሰሙት እንደነበረው በተለይም በኢትዮጵያ ሁኔታ ውስጥ አሁን እንግዲህ እንደጀመር ነው ቃሉ ምን ይያለና ያለው አልሆነም። አሁን ውስጥ አልገባን። አሁን የሚከናወነውን ይያየ ነው አይደለም። በኢትዮጵያ አሁንም የነገሰው ዲያብሎስ እንደሆነ አልተረዳንም አልገባንም። የዛሬ 14 ዓመት ነው ይሄ ተነገረው። ልብ በሉ ወገኖቼ፣ በ14 ቀርቶ ከዛም በፊት ጀምሮ የዲያብሎስ ስራ የጨለማ ስራ በሀገራችን ነግሶ የለም? አይታያችሁም? አታስተውሉትም? ቃሉ ይሁን ግን እንዲህ ይነግረናል። ኢትዮጵያ ዛሬ ምን ላይ ናት ያለችው? ሀገራችን ምን ላይ ናት ያለችው? ዲያብሎስ በጭምብል አይደለም፣ በግልጽና በይፋ ፍጹም ጥርሱም ባገጠጠ የጥፋት ስራን እየፈጸመ እያየን ነው። እኛም በየዕለቱ መላ ኢትዮጵያ ሕዝብም በየወገኑ በየዘሩ ተቧድኖ ፍጅትና መከራን እየተቀበለ ነው። እግዚአብሔርን የሚፈልግ ልቡና ያለው በጣም ውስን ነው። ወገኖቼ እነዚህ መልእክት ስትሰሙ ልብ ብላችሁ አስተውሉ። ወዴት እንደወደቃችሁም ተረዱና ተጸጽታችሁ ወደ እግዚአብሔር ተሰብሰቡ። ወደ ንባቡ መለሳለሁ። የኢትዮጵያ ድንኳኖች ሲጨነቁ አየሁ። የምድያም ሀገር መጋረጃዎች ሲንቀጠቀጡ አየሁ። ትንቢተ ዕንባቆም ምዕራፍ 3 ቁጥር 7። አዎ ለረጅም ጊዜ ሀገራችን እየተጨነቀች ነው። ይህም ለሰራ ነው እየሰራንም ላለነው ጥፋት የመጣ ቅጣት ነው። ሌብነት፣ ምንዝርና፣ ክፋት፣ በሐሰት መመስከር፣ ግድያ፣ ዘረፋ፣ ክህደት፣ ዘረኝነት፣ እደግመዋለሁ፣ ዘረኝነት፣ ጭካኔ ምን ስፍር ቁጥር አለው? ይህ ደግሞ ህዝቦችም ገዢዎችም የሚሰሩት የየዕለቱ ተግባር ነው። በመሆኑም አሁን እየታየ ያለው መከራ እየወረደ ነው። ይሁንና ጌታ ይህንን እንዲያደርግ ልታውቁ ይገባል። የእግዚአብሔር ቃል እንዲህ ይላል፣ ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበተኑት ሴቶች ልጆች ቁርባኔን ያመጡልኛል። በዚያን ጊዜ እየታበዩ የሚፎክሩትን ከመካከልሽ አወጣለሁና። ልብ በሉ፣ በዚያን ጊዜ እየታበዩ የሚፎክሩትን ከመካከልሽ አወጣለሁና አንቺም በቅዱስ ተራራ ዳግመኛ አትኮሪምና በዚያ ቀን በእኔ ላይ ተላልፈሽ በሰራሽው ሥራ ሁሉ አታፍሪም። ይህ ቃል ምሕረትን ለቅኖች እንደሚያደርግ እግዚአብሔር የሚገልጽ ነው። በመካከልሽም የዋህና ትሑት ሕዝብን አስቀራለሁ፣ በእግዚአብሔር ስም ይታመናሉ። የእግዚአብሔር ቅሬታ ኃጢአትን አይሰሩም፣ ሐሰትንም አይናገሩም፣ ባፋቸውም ውስጥ
ተንኮለኛ ምላስ አይገኝም። እነርሱም ይሰማራሉ ይመሰጉማል የሚያስፈራቸውም የለም ይላል ትንቢተ ሶፎንያስ ምዕራፍ 3 ከቁጥር 10 እስከ 13። ወገኖቼ ለኢትዮጵያ ሕዝብ የተገባው ቃል እስቲ ትንሽ እናብራራው። ይህ ኢትዮጵያ ባለ ቃል ኪዳን ባለ ተስፋ ነገ ለትንሣኤዋ ለመጽናቷ ለክብሯ መልካም ሕይወት ለመኖሯ የተረጋገጠበት ቃል ነው። በቃሉ እንደተረዳችሁት እግዚአብሔር የዋህ ትሁት ሕዝብን አስቀራለሁ፣ በእግዚአብሔር የሚታመኑ ይሆናሉ፣ የእግዚአብሔር ቅሬታ ኃጢአትን አይሰሩም፣ ሐሰት አይናገሩም፣ ባፋቸውም ውስጥ ተንኮለኛ ምላስ አይገኝም፣ እነርሱም ይሰማራሉ ይመሰጉማል የሚያስፈራቸው የለም ይላል። ይህ እንግዲህ እግዚአብሔር ለኢትዮጵያ ሕዝብ የገባውን ቃል በግልጽ ያስቀመጠበት ነውና ወገኖቼ ልትደሰቱበት ይገባል፣ ልትጽናኑም በዚህ ይገባል። ወደ ንባቡን ቀጥል። ጽዮን ሆይ አትፍሪ፣ እጆችሽም አይዛሉ፣ አምላክሽ እግዚአብሔር መካከልሽ ታዳጊ ኃይል ነው። በደስታ ባንቺ ደስ ይለዋል፣ በፍቅሩም ያርፋል፣ በልልታም ባንቺ ደስ ይለዋል ይባላል። ከጉባኤው ርቀው የሚያዝኑትን ከአንቺም የሆኑትን እሰበስባለሁ። ስድብ እንደ ሸክም ከብዶባቸው ነበር፣ በዚያን ዘመን ሆኖ ባስጨነቁሽ ሁሉ ላይ አደርግባቸዋለሁ፣ አንካሳይቱንም አድናለሁ፣ የተጣለችውንም እሰበስባታለሁ፣ ባፈሩበት ምድርም ሁሉ ላይ ለምስጋና ለከበረ ስም አደርጋቸዋለሁ። በዚያ ዘመን አስገባችኋለሁ፣ በዚያ ዘመን አስወጣ እሰበስባችኋለሁ። ምርኳችሁንም በዓይናችሁ ፊት በመለሱ ጊዜ በምድር አሕዛብ ሁሉ መካከል ለከበረ ስምና ለምስጋና አደርጋችኋለሁ ይላል እግዚአብሔር። ትንቢተ ሶፎንያስ ምዕራፍ 3 ከቁጥር 16 እስከ 20። ይህንንም ልብ ብላችሁ አስታውሱ፣ ልብ ብላችሁም አድምጡ። ኢትዮጵያ የዓለሙ ገዢ፣ ኢትዮጵያ የዓለም ብርሃን ትሆናለች ስንል ዝም ብለን አይደለም። እኛ ይህንን ሰምተን ያመንነው ይህንን መልእክት ስሰማው ልቤን የነካው እግዚአብሔር የኢትዮጵያን ሕዝብ ምን ያህል እንደሚወድ ብናስደስቶ ኑሮ በአካሄዳችን ደግሞ መልካም ብንሆን ኑሮ ምን ሊያደርግልን ነበር? ይህ እኮ አሁን የተገባልን ቃል ኪዳን የአባቶቻችን ትርፍ ነው። እኛ ነግደን ያተረፍነው እኛ በመልካም አካሄድ ያመጣ ነው አይደለም። አባቶቻችን ደክመው ዋጋ ከፍለው ሕይወት ከፍለው ልዑልን አክብረው ድንግልን አክብረው ለቃሉ ተግተው ስሙን በትጋት አስከብረው አምልከው አስመልከው ፍጹም ታማኝ ሆነው በመሄዳቸው እግዚአብሔር ስለነሱ ሲል ስለነሱ ፍቅር ሲል ለኛ ለምናምንቴዎቹ ዛሬ እየበደል ነው ላለው ሕዝቦች ይህን ቃል ይህን መልካም ነገር ከፊታችን ደግሶ እያዘጋጀ እየጠበቀን ነው። የዚህ ተሳታፊ የዚህ ክብር ባለቤት ለመሆን ግን ብዙዎቻችን ጠልተን ብዙዎቻችን እየጠፋነን በቀላሉ በንስሐ መመለስ እንችል በቀላሉ በፍቅሩ በእጁ ቅፍ መግባት ስንችል ወገኖቼ ስለምን ሞትን እንመርጣለን? በእውኑ ያሳዝነኛል። ይህንን ተስፋዬና ዛሬ ሕዝቡ የሆነውን ሳይ ልቤ እጅግ ይሰበራል። ወገኖቼ ልባችሁን መልሱና ለመልካሙ ለበጎ ዘመን ለመጪው ጸንታችሁ ቁሙና ጠብቁ። ለሌላውም እርዱ፣ ለሌላውም ቅኑ። ይትረፍና የዚህ ተሳታፊ ይሁን፣ የዚህ ተሳታፊ አባል ይሁን። ወገኖቼ በእግዚአብሔርና በድንግል ስም ምለምናችሁ እባካችሁ ተመልሳችሁ በሽርፍራፊ ጊዜዋን ብትሆን ንስሐ ገብታችሁ በእግዚአብሔር እቅፍ እረፉና ለመልካሙ ዘመን ብቁ። የናቁትን ተዋችሁ፣ የሚተቹት የሚሳደቡትን ተዋችሁ፣ በዚህ ፍርፋሪ ልናቸው የተሸፈኑትን ሁሉ እንተዋቸው። እምቢ ብለው በዲያብሎስ ታምነው ነውና ምን ይደረግ?
استيودا من بابون نملس.